ባለሽ የለም አይደል? አዎ የለም። አሁን ማታ ገብተን ነው ያው ጦማችን ነው ሶስታችን ገብተን የተኛ ነው። ምንም ምን በላም ነገር ትናንትና ምን ማልበላችሁ? በሳጭ ቲቻቸውን መጥተን አለ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክብራን የሙቤ ሚዲያ ታዳሚያን የዛሬው አንግዳችን ሸምስያ የሁለት ልጆች እናት ስትሆን ባሏ በጦርነቱ ምክንያት የገባበት ባለመታወቁ አሁን ላይ ከነ ልጆቿ ጥገኛ በመሆን በሰው ቤት ትገኛለች። እናም እኛ የቻልነውን ያህል ለማገዝ ወደ ምትኖርበት ስፍራ አቅንተናል። ያለችበት ሁኔታ ከራሷ አንደበት አድምጡት። ቢስሚላህ ተወከልና አላህ አዲስ ህይወት አዲስ ደስታ። እንግዲህ አላህ ይወፍቀን አንድ ሰው ለማስደሰት እንሞክራለን። ሰላም አለይኩም። ሹክሪያ ትኖራለች? ሹክሪያ ኦኬ። ሹክሪያ ናት? ኦኬ። ሶላት ኦኬ። በቃ ሰላም አለይኩም። ግብ ሹክሪያ ነሽ? አንዴ ላነግርሽ ይችላል? እሺ አርገባ። አይ ወላሂ ጀዛኪላሁ ኸይር። እዚህ አካባቢ ቤት ፈልጌ ነበር። የት ይገኛል የሚከራይ? እኔ ከውጭ መጥቼ ነው። ኦኬ። እና እዚህ የሚያከራይ የት የላቸውም ሰው? አንቺን? ኦኬ። አንቺ እዚህ ነው የምትኖሪው? ልጆች አሉሽ? ስንት ልጆች አሉሽ? ሁለት ልጆች አሉ። ማሻአላ። ስንት አመታቸው ነው? 7 አመትና 25 አመት ልጅ። 25 አመት ልጅ። እኔ እንግዲህ ቤት ልከራይ ያልኩሽ ስቀልድ ነው። እና ባልሽ የለም አይደል? አዎ የለም። ወዴት ሄደዋል? ውትድርና ሄደዋል። ስንት ጊዜ ነው ታልከ ሄደ? አመት ሊሆነው ነው። አመት። ስለሱ ምንም የምታውቂው ነገር የለም? አዎ ስለሱ ምንም የማውቀው ነገር የለም። አዎ አንዳንዴ ቆይቶ ያው ስልክ ይደውል ነበር። ስልክ ይደውል ነበር። ኦኬ። አሁን ምንም አይደውልሽም? እና እንዴት ነው ያው ገቢ ምናምን ወጪ እንዴት ነው የምታደርጊው? ምንም የለኝም። አሁን ምንም ልጆች ራሱ ማጎርሳቸው ነገር አጥቻለሁ። አሁን ክሊምት ነው ምንትንም የለም። በቃ ገቢም የለም። እኔ በፊት ያው ተራሩጭ እየሰራ ነበር። ስራ ትሰሪ ነበር? አሁን አትሰሪም? አሁን አልሰራም። ወገቤን ትንሽ ያመኛል። ወገብሽ? በፊት ያው ልብስ የሚያጥፉ ለሰዎቹ ነገር፣ አሁን ሰው ማያሰራ። አይ አብሽሪ። እኔም እንግዲህ አንድ ሰው ነግሮኝ ነው በጣም ችግር እንዳለብሽ ሰምቼ ነው። በቃ አሁን ምንም ለነሱ የምታበያቸው የሚበሉበት የሚጠጡበት የለሽም? ቤት ያውቃሉ። ምንም እነሱ ያው ለልጆቻቸው ሲያጎርሱ ቆርሶ ይሰጧቸዋል። አንዳንዴ በቃ እኔም ሲበሳጭ ትቻቸው የሚሄድ ቀን አለ። ዝም ብሎ ይሄዳል። ጥያቸው ሲሄድ በቃ እነሱ ተቸግሮ እነዚህ ጎረቤቶች የቆረሱ ለልጆቻቸው ሲያጎርሱ ያው ላላ ብሎ ያጎርሳቸዋል። የላጎረሳቸውም ቀን አሁን ማታ ገብተን ያው ጦማችን ነው ሶስታችን ገብተን የተኛ ነው። ምንም የምንበላው ነገር ትናንትና ምንም አልበላችሁ? ምንም ራት? ምንም ራት ሳንበላ አደርን። በቃ እንትን አሁን ነው ጎረቤት እዛ ቡና አፍልተን ያው እንትን ብለን ተኛም ትጫወቻለች ብለን ጎረቤት ሂደን ነው የተያመነ ሰው ለመቀመጥ። አብሽሪ። ጊዜው ከባድ ነው። ጊዜው ከባድ ነው። በፊት ያው ለሰው ሰርተ ራስን ትጠቀማለህ፣ ሰውም ትጠቅም ነበር። አሁን ሰው አይፈልግም እንደዚህ አይነት ስራ። በቃ ራሱም ሰው ድክመት ላይ ስላለ አይፈልግም። በፊት እኮ ብር ማምጥታው ቤት በቃ ልብስ አጥበህና 50 ብር ብታመጣ ሁሉ ነገር ከሰል ይገዛልሃል፣ ሽንኩርት ሁሉ ነገር ይገዛል። አሁን 50 ብር ሄደ ሰርተን ብታመጣ ምንም አይጠቅም። በቃ አያሰራም ሰው ራሱ እንደዚህ በቃ የሆነ የሚያሰራ ሰው የለም። እንደ የሚያሰራው አይቀጥርም፣ አያስቀጥርም፣ አይሰራም። በቃ በፊት እኔ የሆነ በቃ ሚችሉ እንደዚህ ዘመድሮች ምናምን ተራምጭ ይሰራ ነበር። እሺ ልጆች ስንት አመት ነው ያልሽኝ? አንዱ 5 አመቱ ነው፣ አንዷ 7 አመት ነው። ማን ነው ስማቸው? ሀምዛ። ሀምዛ ማሻአላ። ሴቷ ኢክራም። ኢክራም ኢንሻአላ አድጎ ነገ እንደ ሀምዛ ጀግና ሆኖ እናቱም ያስደስታል። አብሽሪ አብሽሪ። እና
እዚህ አሁን በቃ ዝም ብለው አሰግተውሽ ነው የሚኖሩት? እግ በቃ ተገኘነት እነሱ የታርቡን በቃ እነሱ ራሱ ቤቱን አስተካክለው አንተ ነው ያው እንደ እንትን ሊያረጉት እንደ ቤታቸው ሊያረጉት ነበር እኔ ነኝ የተወሰዱን በቃ ችግሩ ነበርቸው በቃ እነሱ አሁን አስተካክለው ይሄን እንትን ቢሉ እንትን ሊሉ ነበር እኔ በቃ የት የሚያረጉን ጠፋቸው በቃ እኔ መንግስም ሂጄዛ ወረዳ 7 ማይ እኔ ቤት የለኝም ልጆቼ ውጭ ነው ስለምንም አይሰሙም በቃ አብሽሪ እንግዲህ አኔ ያው እዚህ አካባቢ ጠይቄ በጣም የተቸገረ ሰው ምናን ብዬ አንቺን ነበር የተቆምህና አንድ ጥሩ ሰዎች ያው ብንችልና እኔ እንደዚህ ቤት ገዝቼ የምትኖርበት ብሰጥሽ ደስ ይለኛል ግን ያው አቅም የሚፈቅደውን ኢንሻአላህ ላንቺም ለልጆችሽም ለተወሰነ ጊዜ ለነሱም አሁን ካልሽ ትናንትና ነው እራት አልበሉም ወራብ ነው የሆኑት ምንም ዳቦ ምገዛው ያው ታሊ ዳቦ ምገዛበት የለኝም ስላት ራሱ ሳማን ነበራት በቃ ምንም ዳቦ እንኳን መግዣው ላይ ከትላንት ወደ በሳ ልጅ ነው ዳቦ አምጥቶ የበላው እሷ ምስክር ናት ከሳ ልጅ ዳቦ ወስዶ ማለት ነው አምዛ ሪቦታል ብሎ የሳ ልጅ በሳ በገዛች በልጃ በገዛች ዳቦ ወስዶ በላ ከሷ በገዛችሁ አዎ እነሱ እኔ ሳይኖር በቃ እኔ ትቻቸው በቃ እንት ተብሳጭቼ ሲል እነሱ ናቸው አስጠግቶ ምን ብሎ ምሳብቷቸው ከልጆቹ አቋርሶስ ምሰጡት እኔ ምንም ነገር የለኝም በቃ በፊት ያው በጉልበቴም ሰርቼ የሜቲንግ ወጪ ያመጣ ነበር አሁን ደግሞ ምንም የለኝም በቃ የሚያሰራ አሁን መስራታችን በወገብሽ ምክንያት አዎ ወገብም ምክንያት መስራት ማልችልም በቃ አሁን ሰው ማያሰራ አንደኛው ነገር ሰው አይፈልግም በቃ ሰው በቃ ራሱ ነው የሚሰራ በዚህ ሰዓት ደግሞ ልጆቹ ተማሪ ቤት ስለሚቀመጡ ተማሪ ነው የሚያሰራላቸው ልጆቻቸው ነው የሚያሰሩት በቃ ለቤተሰባቸው ልጆቹ አናቸው የሚያሰሩት እንግዲህ እኔ ኢንሻአላህ 1 2 3 4 5 እኔ 1000 ብር ሰጥሻለሁ ኢንሻአላህ ይሄን 1000 ብር ለተወሰነ ጊዜ የሚያስፈልገው ነገር ለልጆች ገዝተሽ እንድትበይ ኢንሻአላህ በሌላ ጊዜ መጠይቅሻለሁ እሷም ተቸግራለች አይደል እሷስ ልጆች አላት አንድ ልጅ አላት አዎ አንድ ልጅ አላት ላንቺ ደግሞ እኔ 500 ብር ሰጥሻለሁ እሺ አንቺም አላህ ይስጥሽ ትናንትና እሷ ተርባ ልጅሽን ከሱ ዳቦ ቆርሰሽ ለሷ አበለሻት እንግዲያው እነሱ የራባቸው ዝም ማለት አይቻለሁ አዎ አይቻለሁ እና ኢንሻአላህ እስኪ እኔ መጥቼም ሌላ ነገር ጠይቀሻለሁ በሌላ ጊዜ መጥቼ እሺ ኢንሻአላህ ልጆችስ እንደዚህ ናቸው ነው እስኪ ልታወቃቸው ሰላም አለይኩም ሐምዛ ሰላም ባ ሐምዛ ማሻአላህ እንዴት ነህ ዳቦ ሰጠኛለህ ለብላ ትንሽ እሺ ቢስሚላህ ማሻአላህ ጀዛከላህ ኸይር ና አላህ ይጠብቅህ እሺ ይችላልንተ ይሄን ለሁለቱ 100 ብር የፈልጉትን ነገር ግሽላቸው ኢንሻአላህ እሺ ዱአርጉልን አላህ ይጠብቃችሁ አይዟችሁ እህት ወንድሞቻችን ሊረዳችሁ የሚፈልጉ ካለ እኔ አስተውቅላችኋለሁ በቪዲዮ እሺ ሊተባበራችሁ ካለ ጠይቅላችኋለሁ ሙቤ ሚዲያ የሚባል ቻናል አለኝ በሱ ላይ አስተላልፍላችኋለሁ ኢንሻአላህ ሌሎች እህቶች ወንድሞችም እናንተ መርዳት የሚፈልጉ ካለ ቁጥራለሽ ቴሌፎን አዎ አለኝ እስኪ ቁጥርሽ አንቺ ሙሉ ስምሽ ማን ነው ሹክሪያ ማን ሻሙሉ ሹክሪያ ሻሙሉ በቃ ሹክሪያ ሻሙሉ ብዬ አንቺን ቁጥር ከታች አስቀምጥላችኋለሁ የሚተባበሩሽ ነገር ካለ ደውለው እነሱ ይረዱሻል ኢንሻአላህ አላህ ብሎ ደግሞ አንዱ ቤት ሊገዛልሽ ይችላል አይታወቅም ያላህ ነገር አላህ ራህመት ነው አይደል እንዴ 0954 92 56 95 በዚህ ቁጥር ሹክሪያ ማግኘት ይችላል ኢንሻአላህ ሰላም አለይኩም ወራህመቱላሂ ወበረካቱ አላህ ይጠብቃችሁ ማገዝ ለምትፈልጉ ስልኳ ኮመንት አንደኛ ላይና ከታች ዲስክሪፕሽን ላይ ይገኛል እናመሰግናለን።